ሳምሰንግ ስልካችሁን ወደ One UI 6.1 አፕዴት ካደረጋችሁ One UI 6.1 ላይ የተጨመሩ አዳዲስ ብዙ ፊቸሮች አሉ። ከተጨመሩት አዳዲስ ፊቸሮች ወይም አዳዲስ ነገሮች መካከል ለዛሬ የተመረጡትን ማለትም 3ቱን ይዤላችሁ መጥቻለሁ። እነዚህን የተጨመሩ አዳዲስ 3 አገልግሎቶች እንዴት እንደምንጠቀማቸውና ምን እንደሆኑ አሁን አሳያችኋለሁ። ስለዚህ ምንም ጊዜ ሳናባክን በቀጥታ ወደ መጀመሪያው በመጀመሪያ ወደ ስልካችሁ ሴቲንግ ትገባላችሁ። በመቀጠል ወደ ታች ወረድ ትሉና ባትሪ የሚለውን ትመርጣላችሁ። ቀጥሎ ከሚመጣላችሁ አማራጭ ባትሪ ፕሮቴክሽን የሚል ታገኛላችሁ። ይሄንን አንዴ በመትነኩበት ሰዓት ልክ እንደዚህ ወደ ውስጥ ያስገባችኋል። በመቀጠል እዚህ ጋር ኦፍ የነበረውን አንዴ ነካርጋችሁ ኦን ታረጉታላችሁ። ከዛ 3 አይነት አማራጮች እንደዚህ ይመጡላችኋል። ቤዚክ፣ አዳፕቲቭ እና ማክሲመም የሚል ይመጣላችኋል። እዚህ ጋር ከሚመጣላችሁ አማራጭ እናንተ የፈለጋችሁትን አማራጭ መርጣችሁ መጠቀም ትችላላችሁ። የስልካችሁን የባትሪ እድሜ ረዘም ሊያደርግላችሁ የሚችሉን አማራጭ እዚህ ውስጥ እናንተ መምረጥ ትችላላችሁ። ለምሳሌ እኔ ማክሲመም ላይ አደረግኩት። ማክሲመም ላይ አድርጌው ስልኬን ቻርጅ በማድረግበት ሰዓት ከ80% በላይ ቻርጅ አያደርግም ማለት ነው። ስለዚህ ከ80% በላይ ቻርጅ ስለማያደርግ የስልኬን የባትሪ እድሜ ረዘም ላለ ጊዜ እንድጠቀመው ያደርገኛል ማለት ነው። ይሄንን መርጫለሁ። እናንተ የፈለጋችሁትን እዚህ ጋር መርጣችሁ መጠቀም የምትችሉበት ኦፕሽን ወይም አማራጭ አላችሁ ማለት ነው። እንደዚህ አድርጋችሁ በቀላሉ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። ይሄ የመጀመሪያው ነው። ሁለተኛውን ላሳያችሁ። ሁለተኛው የተጨመረው እንደ ፍላጎታችሁ አስተካክላችሁ መጠቀም የምትችሉትን ነገር ላሳያችሁ። በመጀመሪያ የስልካችሁን ሆም በተን ልክ እንደዚህ ጫና አድርጋችሁ ትይዙና ዋልፔፐር ኤንድ ስታይል የሚለውን ትነካላችሁ። በመቀጠል ቼንጅ ዋልፔፐርስ የሚለውን ነክታችሁ የምትፈልጉትን የራሳችሁን ዋልፔፐር አንድ ትመርጣላችሁ። ለምሳሌ እኔ አንድ ፎቶ ልክ እንደዚህ መረጥኩኝ። እንደዚህ ከመረጣችሁ በኋላ ኔክስት ትሉታላችሁ። እዚህ ጋር በጣም ብዙ ነገሮችን ከድሮ በተሻለ መልኩ እንደ ፍላጎታችሁ ከስተማይዝ አድርጋችሁ መጠቀም ትችላላችሁ። ለምሳሌ ያክል እዚህ ጋር ሰዓቱን ነክታችሁ፣ ይሄ ከዚህ በፊትም ነበረ፣ ብዙ አይነት የሰዓት አማራጮች አሉ። አናሎግ ሰዓትም አለ፣ ዲጂታል ሰዓትም አለ። የፈለጋችሁትን ሰዓት መጠቀም ትችላላችሁ። ከዛ በተጨማሪ ከለሩ መቀየር ትችላላችሁ፣ የሰዓቱን ማለት ነው። እንደምታዩት እንደዚህ ከመረጣችሁ በኋላ ስክሪኑ ጋር አንዴ ነካ ታረጋላችሁ። ከዚህ በፊት ሎክ ስክሪን ላይ ዊጄት ማስቀመጥ አይቻልም ወይም ማስገባት አይቻልም ነበር። አሁን ግን እዚህ ጋር ዊጄት የሚለውን ነክታችሁ ከሚመጡላችሁ አማራጮች ለምሳሌ ባትሪ፣ ካላንደር፣ ሪማይንደር፣ ሳምሰንግ ሄልዝ፣ ዌዘር የሚሉ አሉ። እዚህ ውስጥ ከሚመጡላችሁ የፈለጋችሁትን ዊጄት አንዴ ነካ አርጋችሁ ልክ እንደዚህ አድ ማድረግ ትችላላችሁ ማለት ነው። ለምሳሌ ካላንደርም ከፈለጋችሁ ልክ እንደዚህ በቀላሉ ዊጄቶችን አድ ማድረግ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ከተለያዩ አፕሊኬሽኖች የሚገቡ ኖቲፊኬሽኖችን ሚስኮልም ሊሆን ይችላል ሎክ ስክሪን ላይ እንዲታይ ከፈለጋችሁ ወይም እንዳይታይ ከፈለጋችሁ እዚህ ጋር መወሰን ትችላላችሁ። ኦንሊ አይከን የሚለውን ካረጋችሁ አይከኑ ብቻ ይታያል። ዲቴይል እንዲታይ ከፈለጋችሁ ሎክ ስክሪን ላይ ደግሞ ዲቴይል የሚለውን መንካት ትችላላችሁ። ምንም እንዳይታይ ከፈለጋችሁ ደግሞ ነን የሚለውን መምረጥ ትችላላችሁ። ለምሳሌ እኔ አይከን ኦንሊ የሚለውን ነካው። እንደዚህ ከመረጣችሁ በኋላ ደግሞ ከስር ፍሬም የሚል ታገኛላችሁ። ፍሬም የሚለውን ስትነኩ እንደዚህ አይነት አማራጭ ይመጣላችኋል። በመጀመሪያ ከለር የሚለውን ትነኩና ከለሩ ልክ እንደዚህ ተቀይራላችሁ። ብዙ አይነት የከለር አማራጭ አለው። እዚህ ጋር አንዴ ነካ አርጋችሁ ብዙ የከለር አማራጭ ስላለ የፈለጋችሁትን ከለር ልክ እንደዚህ መምረጥ ትችላላችሁ። በመቀጠል ፍሬም የሚለው ላይ ታረጉና ፍሬሙን ልክ እንደዚህ መቀየር ትችላላችሁ። ይሄንን በእጃችሁ ወደታች ወደ ላይም ማድረግም ትችላላችሁ ማለት ነው። ብዙ አይነት የፍሬም አማራጮች ስላሉ እናንተ የፈለጋችሁትን ልክ እንደዚህ መምረጥ ትችላላችሁ። እንደዚህ ከመረጣችሁ በኋላ አንዴ ነካ ታረጉትና ስክሪኑን ኢፌክት የሚል ታገኛላችሁ። በቀላሉ ደግሞ እንደዚህ ወደ ጎን እያደረጋችሁ የተለያዩ ኢፌክቶችን ልክ እንደዚህ መቀየርና መጠቀም ትችላላችሁ። ለምሳሌ እኔ ይሄንን ኢፌክት መረጥኩኝ። እንደዚህ ከጨረሳችሁ በኋላ እዚች ጋር አንዴ ነካ ታረጋላችሁ። በመቀጠል እዚህ ጋር ደን የሚለውን ትነካላችሁ። ከዛ አፕላይ ያደርግላችኋል ማለት ነው። እንደ ፍላጎታችን አስተካክለን አፕላይ ያደረግነው ዋልፔፐር ሆም ስክሪን ላይ እና ሎክ ስክሪን ላይ አፕላይ ካደረግነው በኋላ እንደምታዩት ይህን ነው ይመስለው። ተመሳሳይ ነው ሎክ ስክሪን ላይም ሆም ስክሪን ላይም። ነገር ግን ሆም ስክሪን ላይ እና ሎክ ስክሪን ላይ የተለያየ እንዲሆን ማድረግም ትችላላችሁ። እሱንም ለማድረግ ሆም ስክሪናችሁን ጫና አድርጋችሁ ትይዙና ዋልፔፐር ኤንድ ስታይል የሚለውን ነክታችሁ አፕላይ ያደረጋችሁትን ዋልፔፐር ትመርጣላችሁ። ከዛ በመቀጠል ፍሬም የሚለውን ትነኩና እዚህ ጋር መቀየር የፈለጋችሁትን ነገር ትቀያይራላችሁ። ለምሳሌ ፍሬሙን ከሆነ ፍሬሙ ልክ እንደዚህ ትቀያይራላችሁ። ከዛ በተጨማሪ ደግሞ ከለሩንም መቀየር ትችላላችሁ። ለምሳሌ እኔ ፍሬሙን እኔ ይሄንን አደረግኩት። ከለሩን ደግሞ እዚህ ጋር ካሉት ከለር አማራጮች ለምሳሌ ሌላ ከለር እንደዚህ መረጥኩኝ። እናንተ የፈለጋችሁትን ከለር መምረጥ ትችላላችሁ። እንደዚህ ካስተካከላችሁ በኋላ ኢፌክት የሚለውን ነክታችሁ ደግሞ ሌላ ኢፌክትን መጠቀም ትችላላችሁ፣ ወደ ጎን እያደረጋችሁ ማለት ነው።
ለምሳሌ ደግሞ ይሄንን ኢፌክት መረጥኩኝ ከዛ እቺን አንዴ ነካ ታረጉና ደን የሚለውን ተነካላችሁ እንደምታዩት ሎክ ስክሪን እና ሆም ስክሪን ላይ አሁን ተመሳሳይ አይደለም ማለት ነው ይሄ ሆም ስክሪን ነው ሎክ ስክሪን ላይ ደግሞ እንደምታዩት ይሄ ነው ማለት ነው ስለዚህ በቀላሉ እንደዚህ ካስተማይዝ አርጋችሁ መጠቀም ትችላላችሁ ማለት ነው ይሄ ሁለተኛው ነው ሶስተኛው ላሳያችሁ ሶስተኛ በመጀመሪያ ወደ ስልካችሁ ጋለሪ ትገቡና የምትፈልጉትን አንድ ፎቶ ልክ እንደዚህ ተመርጣላችሁ የመረጣችሁትን ፎቶ ልክ እንደዚህ ኦብጀክቱ ላይ አንዴ ጫን አርጋችሁ ስትይዙ ሰሌክት እንዲያደርግላችሁ የፈለጋችሁትን ኦብጀክት ልክ እንደዚህ ሰሌክት ያደርግላችኋል ከዛ በአንደኛው ጣታችሁ ደግሞ ሌላ ፎቶ የምትፈልጉትን ተመርጣላችሁ በመቀጠል በአንደኛው ጣታችሁ መጀመሪያ ሰሌክት ያደረጋችሁትን ፎቶ ልክ እንደዚህ ስትለቁት እዚህኛው ፎቶ ላይ ፔስት ያደርግላችኋል ማለት ነው በቀላሉ ፎቶ ልክ እንደዚህ እያተለቃችሁ ወይም እያሳነሳችሁ የፈለጋችሁት ቦታ ላይ ልክ እንደዚህ ማስቀመጥ ትችላላችሁ ማለት ነው ከዛ ሴቭ የሚለውን ነክታችሁ ልክ እንደዚህ በቀላሉ ኤዲት ማድረግም የሚያስችላችሁ አዲስ ፊቸር ተጨምሮበታል ስለዚህ በቀላሉ ሳምሰንግ ስልካችሁን ወደ One UI 6.1 አፕዴት ካደረጋችሁ አሁን ያሳየዋችሁንና ሌሎች ተጨማሪ አገልግሎቶችን በአዲስ መልኩ መጠቀም ትችላላችሁ ማለት ነው እርግጠኛ ነኝ እንደምትወዷቸውና እንደምትጠቀሙባቸው ያልገባችሁ ሐሳብ አስተያየት ጥያቄ ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ ቪዲዮውን ላይክ ሼር ማድረጋችሁን አትርሱ በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ ቻው